አድነኒ ዛዳንኮሙ ሊቀ መላእክት አድነኒ ሊቀ አሁንን እያለን ይሄ መልካም ቦታ ነበረ። አሁን ያለንባት ይሄ ጎባዋ ላይ እንዳለነው ሁሉ ይሄ የተጋጋጠው መሬት አሁን ይሄ ጎደጎደው እንደዚህ ወል ደና ደልዳላ መሬት ነው ነበር። ቢያንስ እዛ ላይ የሆነ አንድ ራሱን የቻለ ተራራ ነበር። እኛ ቁጠራ እያለን ምን እንሻተትበት እየተንሻተትን ሆን ብለን ምን ወርበት የነበረው ያ ጠቅላላ ዝም ብሎ ብድግ ብሎ ከላ አሁን የለም። ፍራፍሬዎችም ነበሩት የሚበሉ እጽዋትም አልፎ አልፎ ትላልቅ ዛፎች ነበሩ። ሚዳቋ፣ ዲኩላ፣ አሳማ እዚህ አካባቢ እዚህ ደብሮ ተያይዞ እዚህ ይገኝበት ነበር። ይርናቆት ያደረገው ያው ከመልካም መሬትነቱ ወደ አልሆነ መሬት ሊያደርገው የቻለ አንደኛ የሰው ብዛት፣ ሁለተኛ ዝም ብሎ ጠቅላላ ሆን ብሎ ሰው ያለችውን እጽዋት እየቆረጠ ያለ ባሌ ላይ እየወሰደ በመውደም እና ከዚህ በኋላ እየተራቆተ እየሞተ ቢያንስ ከ17 ከ18 ዓመት ወዲህ ነው እንዲሁ የሞተ። ምን እንዳነሳሳን እንግዲህ ያው አንደኛ የመንግስት ሰራተኛም ያው ግብርና ምንም ይህን ህዝቡን እያስተማረ መሬቱ የተጋጋጠ መሬት ምን ልታደርጉት ነው? ለእናንተ አይጠቅማችሁ ወይ ለልጆቻችሁ አይሆን ከዚህ በኋላ ለእናንተ ብትጠብቁት እንደነበር ይተካል በማለት ትምህርቱንም ህዝቡ ተከትሎ እኛም ተከታትለን ይሄ ነገር ለኛ ጥቅም ካልሆነ ባይሆን ለልጆቻችን መጠያ መጠለያ ይሆናቸዋል ብለን እንዲከበር አስደረግን። አሁን ይሄ ቦታ ለኛ ለኔ አዲስ አይደለም፣ የራሴ ቀበሌ ቦታ ነው። ነጋሽ ኤፍሬም በንቦች ንቦች ለልማት በኢትዮጵያ በሚለው እንትን መጠው አንድ ነገር ሰርዶ ነገር የለም። በቃ ሙሉ መሬቱ ተመላልጦ ምልጥልጥ ያለ ዝም ብሎ በዘንድ ራቁቱ ነው የነበረ። አሁን ግን ዛሬም እናንተም ስመጡ አይታችሁት ይሆናል አረንጓዴ ለብሶ የመጨረሻ ደስ ይላል ሲዩ ተራሱ። ለንቦችማ ምን በጣም ጥያቄም የለው በጣም ኃይለኛ አስተዋጽኦ አለው። ንቦች እንደ ማር እንትን የሚያዘጋጁት እኮ አበባዎችን በመቅሰም ነው። ደን ለማ ማለት እኮ ንቦች ጠነከሩ ማለት ነው። ፊት ላይ ተጋግጦ ይሄን ራሱ ንፋስ እያነሳ የሚወስዱ አቧራ ብቻ ነው። እዚህ አንስቶ እስከዚህ አቧራው እያጤሰ ብቻ የሚሄድበት የነበረ መሬት ነው። ጉልበቱ አካፈውን አዷመው ምኑን ያለውን ጥሪቱን ጉልበቱን እዚህ ላይ ያፈሰሰበት ከ2009 አንስቶ ነው ይሄ የተከበረ። ነገር ግን አሁን በዚህ አመት በዚች እድሜ ውስጥ እጽዋት እንዲሆኑ እንትን ያለ አይመስልም። ሲያዩት በጣም ያስደስታን ይማርካል። መጀመሪያም ህፃን ሁኜ እያለሁኝ እንዲያ ሳለም አይቻለሁ። ደግሞ እንደገና ከተጋጋጠ በኋላ አይቻለሁ። አሁን ዙሮ እዚህ ደግሞ እንዲሆኑ ለምን አረንጓዴ ለብሶ በማየቴ በጣም ደስተኛ ነኝ። እንግዲህ ለመስራት ደግሞ አሁን ሁላችንም ከሰራ ሰው ስለማይለወጥ ወደፊትም ቢሆን ሰርተን ለማየት የሚል ጉጉት ነው ያለኝ። ሰርተን በዚያ ቀሪውን መሬትም ደግሞ ለልጆቻችን እንድናስረክብ ሰው መቼም ቆሞ ስለማይቀር ያንን በመልካም አረንጓዴ ሸፍንላቸው ለተተኪ ሰው እንድናስረክብ የሚል ሀሳብ ነው ያለኝ።